ሰላም ጤና ይስጥልኝ እንደምን አላችሁ? በእያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ ለልጅ ላዋቂ ለቁርስና መክሰስም የሚሆን ቆንጆ ዳቦ ጋግሬ ይዤላችሁ ቀርቤያለሁ። አብራችሁ እንቆዩ። ወደ አሰራሩ እንሂድ። ለዳቦ ሊጥ ማቡኪያ 350 ሚሊ ሊትር ለብ ያለ ውሃ አዘጋጅቻለሁ። ማቡካበት እቃ ውስጥ አድርጓለሁ። አንድ የሾርባ ማንኪያ እርሾ አድርጋለሁ። አንድ የሾርባ ማንኪያ ስኳር፣ ሁለት የሾርባ ማንኪያ ዘይት አድርጌ እርሾ ኩፍ እስኪል ሸፍኝ አስቀምጠዋለሁ። እርሾ ከአስር ደቂቃ በኋላ ይሄን ይመስላል። 5 ኩባያ የዳቦ ዱቄት አስገብቼ አቦከዋለሁ። ሊጡን በማሽን ነው ሽት አድርጌ የማቦካው። በእጃችንም ቢሆን ሽት አድርገን ማብኳት እንችላለን። ሊጡን ከማብኳቴ በፊት አንድ ሻይ ማንኪያ ጨው ጨምሬያለሁ። የዳቦ ሊጥ በማሽኑ ሽት አድርጌ አብኩቸዋለሁ። ሊጡ ኩፍ እስኪል ሸፍኜ ሞቅ ያለ ቦታ ላይ አስቀምጠዋለሁ። የዳቦ ሊጥ ከሁለት ሰዓት በኋላ እቃው ሙሉ ታድርጎ ኩፍ ብሏል። ዳቦን ማበስለው በእነዚህ በሁለቱ የማፍን ማብሰያ ትሪዎች ነው። ዳቦን ግዴታ በማፍን ትሪ ብቻ ማብሰል የለብንም። እኔ የማፍን ቅርጽ እንዲይዝ ስለፈለኩ ነው። የማብሰያ ትሪ ላይም ቁጭ ቁጭ አድርገን ማብሰልም እንችላለን። የዳቦ ሊጥ ለመዳመጥ እንዲመቸኝ ማት ላይ አደርገዋለሁ። ለዳቦ ከውስጥ ማደርገው ግማሽ ኩባያ ቅቤ በማይክሮዌቭ ለ40 ሰከንድ አቅልጬ የተወሰነ ፐርስሊና 6 ፍሬ ነጭ ሽንኩርት ድቅቅ አድርጌ ከትፌ ቅቤ ውስጥ አድርጌ አቀላቅዬ ያዘጋጀቻቸዋለሁ። የተጠቀምኩት ቅቤ ጨው የሌለውን የአይሪሽ ቅቤ ነው። ሊጡ እንዳመጨ የቀበውን ውህድ ከላይ ሊጡ ላይ ሙሉ ለሙሉ አደርጓለሁ። ቀበውን ሙሉ ለሙሉ ሊጡ ላይ አድርጌዋለሁ። ሊጡን እኩል አጥፌ እየቆረጥኩና ሊጡን በዚህ መልኩ ጠምዘዝ ጠምዘዝ እናደርግና አንዴ ቋጥረን እምናበስልበት ትሪ ላይ እናደርጓለን። ሊጦቹን በዚህ መልኩ ጠምዘዝ ጠምዘዝ እያደረግን አንድ እየቋጠርን ወደ ምናበስልበት ትሪ ላይ እናደርጋቸዋለን። ሁሉንም ሊጦች በዚህ መልኩ እየጠመዘዝኩና እየቋጠርኩ አዘጋጀቻቸዋለሁ። በሞቀ ኦቨን 375 ፋራናይት አድርጌ ለ20 ደቂቃ በስለዋለሁ። ዳቦ ከ20 ደቂቃ በኋላ ቆንጆ ሆኖ በስሏል።
ለቁርስ ለመክሰስ ለልጅ ላዋቂ በጣም ቆንጆ ዳቦን ይጋገርኩት። በሻይ በቡና በወተትም ሰርታችሁ ሞክሩት፣ ልጆችም ይወዱታል። አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው። በእንጀራ ምጣድ የተጋገረ በጣም ቆንጆ አምባሻ የቪዲዮውን ሊንክ የዲስክሪፕሽን ቦክስ ውስጥ አስቀምጥላችኋለሁ። እንዲሁም የኮሜንት መስጫው ላይም ታገኙታላችሁ። ከላይም የአይዋ ምልክት ስትጫኑ እዛ ጋም ቪዲዮን ታገኙታላችሁ።